ብስም ላ ረማን ራሒም ወላ ሐውላ ወላ ቁወ ኢላ አቪም ሰላም አሰላሙ ሰላም በወላችም ላ ይሁን ይህ ዩሱፍና ወንድሞቹ የተሰኘው ፕሮግራማችን ክፍል ስምንት ነው በክፍል ሰባት ላይ የሱረቱዩሱፍ ምዕራፍ 12 ቁጥር 22ን አንቀጽ እየቃኘን ነበረ ወለማ በለጋ አሹደሁ ዩሱፍ ማቸርድ የሆነ ኤጅ ላይ ሲደርስ ማለትም ዕድሜው 15 አካባቢ ሲደርስ አተይናሁ ክመ ወዒልማ ጥበብና እውቀትን ሰጠ ነው ብሎ ነበር ጌታ እንግዲህ ስለ ጥበብ ተነጋግረናል ዩሱፍ አለ ሰላም ጥበብ ተሰጥቶታል ገና በወጣትነቱ ሳለ ጥበብ ያለው ሰው ነው ጥበብ ስንል ስሜቱን መቆጣጠር የሚችል ትክክለኛ ውሳኔ መወሰን የሚችል ራሱን መግዛት የሚችል ወጣት እንደነበረ ተመልክተናል ጥቂት ስለ ጥበብ ነገሮች እናነሳና ከዛ ወዒልማ እውቀትን ደሞ ሰጠ ነው ስለሚለው ስለ እውቀት እንነጋገራለን ዩሱፍ ጥበብ ተሰጥቶታል ትክክለኛ ውሳኔ መወሰን ይችላል ብዙ ጊዜኛ ጥበብን የምንጠብቀው አፍተር ሎንግ ኤክስፕሪንስ ከረጅም ልምድ ከረጅም የእውቀት ጉዞ በኋላ የሚገኝ ነገር ነው ለዩሱፍ ግን አላህ በወጣትነቱ ነው የሰጠውት ይላል በእርግጥ ይህ የሚሰጥ ስጦታ ነው በጊዜ ሂደት ግን ደቨሎፕ አይደረግም ማለት አይደለም በጊዜ ሂደት ጥበበኛ ከእድሜያችን በፊት ጥበበኛ መሆን አንችልም ማለት አይደለም በሩ ለዩሱፍ ብቻ የተከፈተ አይደለም ለሁላችንም በወጣትነት ዘመን የተከፈተ ነው እዚህ ላይ አንድ ነገር ትኩረት ሰጥተን ማየት ያለብን ነገር ትምህርት የሚባል ነገር አለ ኤጁኬሽን አለ ትምህርት አለ ልጆቻችንን ትምህርት ቤት እንልካለን ትምህርት ይማራሉ ትምህርት በባህሪው ጥበበኛ አያደርግም ይሄን ያው በኮንፊደንስ ነው ምነግራችሁ ትምህርት በባህሪው ጥበበኛ አያደርግም ትምህርት ማንኛውም ትምህርት ስንማር ነውን ነገር አዋቂ እንሆናለን የተማርነውን ነገር እንሰራበታለን እሱንም የተማርነው ነገር ምን በተማርነው ነገር ከሰራ ነው ወይም ደግሞ ያገኘነው ስራ የተማርነውን ከሆነ ነው ኢምፕሊኬሽን ማለት ተግባራዊ የምናደርገው ይሄ ማለት እውቀት ማነው ነው ትምህርት አያስፈልግም ማለት አይደለም ትምህርት አስፈላጊ ነገር ነው ለሰው ልጅ የሰው ልጅ ትምህርት መማር መቻል አለበት ግን ልጆቻችንን ትምህርት ቤት ልከን ማትስ ፊዚክስ ኬሚስትሪ እና ባዮሎጂ ሌሎችን ሳብጀክቶች ብቻ እየተማሩ የሚመጡ ከሆነ ከዛ ውጪ እኛ ቤት ውስጥ የምንሰጣቸው ሌላ እውቀት ከሌለ ልጆቻችንን በሆነ አስተሳሰብ በሆነ ትምህርት ብቻ ነው እየቀረጽ ናቸው ያለ ነው ፊዚክስ ለብቻው የሰውየው ህይወት መሆን አይችልም ባዮሎጂ ለብቻው የሰውየው ህይወት አይሆንም ስለዚህ ከእኛ የሚጠበቅ ነገር አለ ቤት ውስጥ እንደ ወላጅ ከእኛ የሚጠበቀው ምንድን ነው ልጆቻችንን እኛ ያለፍንባቸውን የህይወት ልምዶች ማካፈል ስለ ሰራችን ጉዳይ ቤት ውስጥ ማውራት ስራ ምን ይመስላል የውጭው ዓለም ምን ይመስላል ህይወት ከትምህርት ቤት ውጪ ህይወት ከእኛ ቤት ውጪ ህይወት በጎረቤታችን ህይወት በዘመዶቻችን ህይወት በማህበረሰባችን ህይወት በአገራችን ህይወት በዓለም ምን ትመስላለች የሚለውን ኤክስፕሪንስ ሼር ልናረጋቸው ይገባል ልጆቻችንም ኤክስፕሪንስ ሼር ካላደረግ ናቸው ልምዶቻችንን እንደወላጅ ካላካፈል ናቸው ልጆቻችን ዋይዝ መሆን አይችሉም ይወላችሁ በጣም ጂነስ የሆኑ ተማሪዎች አሉ ትምህርት ቤት በጣም ጎበዝ ናቸው ትምህርታቸውን በተጓቡ ነው የሚከታተሉት ነገር ግን እነዚህ ወጣቶች ዋይዝ አይደሉም ጥበበኛ አይደሉም ጥበበኛ ማለት ምን ማለት ነው ብለናል ባለፈው ክፍል ጥበበኛ ማለት ትክክለኛ ውሳኔ መወሰን ነው ትክክለኛ ውሳኔ ግን ሲወስኑ በህይወታቸው ውስጥ የሚወስኑት ውሳኔ ራሳቸውን የሚያጠፋ እናት አባታቸውን የሚያሳዝን ጎረቤትን ምን የመሰለ ልጅ ያ የመሰለ ልጅ ተበላሸ ብሎ ጎረቤት ምላስ የሚመጥበት የሚያስደርጋቸውን ውሳኔ ሶስት ኑ ታያቸዋል ለምን ዋይዝ አይደሉ ደ ኮንስኮንስ አክሽን የሰሩት ስራ የሚያመጣው ኮንስኮንስ አደጋውን አልተማሩ ይወላችሁ ጥበበኛ የሚያሰኘው አንድ ሰው ትምህርት ቤት በጣም ጂኒየሱ ስለሆነ ጥበበኛ ማለት ነው ማለት አይደለም መኪና ሲነዳ ሀይዌ መንገድ ላይ አግኝቻለሁ ብሎ በሰማኒያ ና በመቶ ወይም ከተፈቀደው ሊሚት በላይ ራሱን አደጋ ሊጥል የሚችል ሌሎችንም ደግሞ ቢገጭ ህይወት ሊነጥቅ በሚችል መንገድ መኪና የሚነዳ ከሆነ ግን ትምህርት ቤት የሚያመጣው ስኮር ኤ ቢሆን ጥበበኛ አይደለም ጥበበኛ ማለት ስሜት መቆጣጠር ነው ብለናል ጥበበኛ ማለት ትክክለኛ ውሳኔ መወሰን ነው ብለናል ስለዚህ ልጆቻችንን ትምህርት እንደምናስተምራቸው ሁሉ ለትምህርታቸው እንደምንጨነቅ ሁሉ ለአስተሳሰባቸው መጨነቅ መቻል አለብን ምን አይነት አስተሳሰብ ነው ልጆች ያላቸው በምን አይነት አስተሳሰብ ነው እየተቀረጹ ያሉት ህይወትን የሚያዩበት መነጽር ምንድን ነው ጥበበኞች ናቸው ወይ ጥበበኛ የሚያደርጋቸውን ነገር ሰጠቻቸዋለሁ ወይ ትክክለኛ ውሳኔ መወሰን የሚችሉ ልጆች ያደርጋቸዋለሁ ወይ ስሜታቸውን መቆጣጠር የሚችሉ ሰዎች ያደርጋቸዋለሁ ወይ የሚለውን ላይፍ ኤክስፕሪንስ ልንሰጣቸው ይገባል ይሄ በጣም ወሳኝ ነገር ነው ትምህርቱን ያገኘው ከአላህ ነው ብለናል ትምህርቱን ያገኘው ከአላህ ነው ስንል እኮ ደይ ቱ ደይ በዩሱፍ እንቅስቃሴ ውስጥ የሚያገኛቸው ሰዎች አሉ ከተለያዩ ሰዎች ትምህርት እየወሰደ ነው ላይፍ ኤክስፔሪንስ አለው ሰዎችን በማዳመጥ ያገኛሉ ቀት በማየት አብሮ በመዋል አብሮ በማደር ሰዎችን መረዳትና ከሰዎች የሚወስደው ነገር አለ ሶ ማን ነው ሑክመን ወዕልማ ጥበብና እውቀትን ሰጠነዋለ ናውሌጅ ሰጠነዋለ በሌላ መንገድ ምን ብለን ልንተረጉመ እንችላለን ጥበብ ሰተኗል የሚለው ስፕሪቹዋል ናውሌጅ ሊሆን ይችላል መንፈሳዊ እውቀት ተሰቶታል መንፈሳዊ እውቀት አለው ስንል ልቡን ከቆሻሻ ነገር ሁሉ ማጽዳት የሚችልበት ማጥራት የሚችልበት መንፈሳዊ እውቀት የተሰጠው ሪ ስፕሪል የሆነ ፐርሰን ነው ጥልቅ የሆነ መንፈሳዊ ሰው ነው ዩሱፍ ገና በወጣትነት የንጹ ልብ ባለቤት ነው ይሄ ስፕሪል ናውሌጅ ነው መንፈሳዊ እውቀቱ ልቡን እንዲያጸድ አድርጎታል ንጹ ሰው እንዲሆን ያደርጎታል ሌላው ደግሞ ወርልድ ናውሌጅ ውሌጅ አለው አለማዊ እውቀት አለው ይህንን አለማዊ እውቀት በሚኒስትሩ ቤት ፖለቲካ እንዴት ነው የሚሰራው ማህበራዊ ህይወት ምን ይመስላል የቅምጥል ህይወት ምን ይመስላል ሙሰኝነት ምን ማለት ነው የሚሉትን በርካታ ነገሮች ደግሞ ከሚኒስትሩ ቤት ተምሯል ስለዚህ ሁለቱንም ሁለት አይነት እውቀት ነው ያለው መንፈሳዊ እውቀት አለው አለማዊ እውቀት አለው ሁለት አስተሳስሮ ወደፊት የሚሄድ ወጣት ልጅ ነው ይሄ ሀ ሁለተኛው አያ ነው የሚያወራል ልክ ሀያ ሶስተኛው አያ ይህ ልጅ ፕራክቲካሊ በተግባር ፕራክቲካሊ በተግባር ጥበበኛ እንዴት እንደሆነ ያሳየናል በቃ ሂክማ ተሰጥቶታል ብሎናል አ ጥበበኛ ነው ብሎናል ጥበበኛ እንዴት እንደሆነ 23ኛው አያ ነው የሚያሳየ ወራ ወደት ሁለቲ ሁወ ፊ በይትሃ ን ነፍሲ የዩሱፍ ከባድ ችግር በህይወት ውስጥ ከባድ ችግር የሚገጥመው አንዱ እዚህ ቦታ ላይ ነው ሀያ ሶስተኛው አያ ነው ወራ በደም ባድመጡኝ ወራ ወደት ሁለቲ ሁወፊ በይቲሃ ቤት ውስጥ ያለችው የሚኒስትሩ ሚስት ራ ወደት ሁ ይላል አረበኛው በጣም ነው የሚያምረው በአረበኛ ቋንቋ ወራ ወደት ምን ማለት ነው ሺ ትራይ ቱ ማለት ነው ሰዲዩስ ለማድረግ ሞከረች ሰዲስ የሚለውን ቀጥታ በአማረኛ ቃል ከተረጎም ነው ህፃናትን እንዲሰሙ ስለሚችሉ ተገቢ ነው ብዬ አላምንም ስለዚህ ረጅም ትርጓሜ ነው ምፈልግለት ለሰዲስ የሚኒስትሩ ሚስት እሷ ለፈለገችው የስጋ ፈቃድ ተመሳሳይ የስጋ ፍቃድ እንዲያድርበት አቤት ርዝመት ትርጓሚ እንዲያድርበት ለማድረግ ጣረች እናንተ ግን ገብቷቸዋል ያችን ቃል ለማለት ፈልጌ ነው ወራ ወደ ትውለት ህወፊ ቤት ይ የሚገርመው ቁርአን በጣም ነው የሚገርመው ቃሉ የጠቀምበት መንገድ የሚገርመው የሚኒስትሩ ሚስት ለስጋ ፈቃዷ ዩሱፍን ነፍሱን ነፍሱን የእሱን ነፍስ ነፍስ የሚለው ማንነቱን ማለት ነው ማንነቱን ለመውሰድ ሞከረች ነው የሚለው ይቺ ሴት ሁለት ማንነት አላት አሁን ሁላችሁን ስትሰሙ በባሏ ላይ ሌላ ነገር ያሰበች በጣም ክፉ ምናምን ብላችሁ ልታስቡ ትችላላችሁ ይሄ ጥፋቷ ነው የሚገርም ደግሞ ማንነት አላት ሌላ ዛሬ አይደል ምናየ ወደፊት ነው ምናየው የሚገርም ፖዘቲቭ ማንነት ደግሞ አላት ኔጌቲቭ ማንነት እንዳላት ከባሏ ውጭ ሌላ ሰው እንዳሰበች ዩሱፍን እንዳሰበችው ሁሉ ትክክል ያልሆነ ኔጌቲቭ ኢሞሽን ነው ኮንትሮል ማድረግ ያለችው ኢሞሽን ነው በሌላኛው ሳይ ደግሞ የሚገርም ማንነት አላት ለማንኛውም አሁን ግን ኔጌቲቭ ላይ ነው ምን ቆየው የዩሱፍን ማንነት ለመውሰድ ሙከራ አደረገች ነው የሚለው ቁራ የሚኒስትሩ ሚስት ሴት ስሙ አልተጠቀሰም ቁርአን ውስጥ የሆነ ቀን ተነስታ ዩሱፍን ስታየው ለምትፈልገው አላማ ለዛ አላማ ድንገት ብልጭ ብሎ ባትፈለገችው ማለት አይደለም እንደዚ አይደለም ዩሱፍን በጣም ብዙ ጊዜ አይተዋለች በቤቷን ያደገው ስምንት ዓመት ሰባት ዓመት እያለው ነው የተቀበለችው ይህን ንጻ ልጅ አሁን አስራ አምስት አስራ ስድስት ዓመት ወጣት ልጅ ሆነዋል በእጇ አሳድገዋለች በምታሳድገው ጊዜ የዩሱፍ ውበቱ ብቻ የማረካት አድርጋችሁ ካሰባችሁ ትልቅ ስህተት ነው የተሳሳጣችሁት ትልቅ ስህተት ነው ትልቅ ስህተት ነው ይሄ የሴትን ልጅንም በነገራችን ላይ ክብር የሚመጥን አይደለም የሴትያንም ክብር የሚኒስትሩ ሚስት ክብር የሚመጠን አይደለም የሚኒስትሩ ሚስት የዩሱፍ ውበቱ ብቻ ለም የማረካት ዩሱፍ የማረካት ስብዕናው ነው ማንነቱ ነው እሷን የሚያናግርበት መንገድ ነው ሌሎችን የሚያናግርበት መንገድ ነው ራሱን የሚጠብቅበት መንገድ ነው ራሱን የሚጠብቅበት ማለት አካላዊ ማለት አይደለም ዲግኒቲውን ክብሩን ማንነቱን the way ራሱን የሚጠብቅበት መንገድ ልጁ የሚደንቅ ነው የማንንም ልብ የሚሰነጥቅ ነው የማንንም ልብ ማሸነፍ የሚችል ነው ዝም ብሎ ተራሰው አይደለም ተራሰ ኳ የሚያፈቀረችው እሷ ሷ በፍቅሩን የወደቀችው በፍቅሩ እስከ መውደቅ ያደረሳት ጀስት ገጽታው ብቻ ነው ብለን ካሰብን ነው ወይ አላህ ኮ ነገረን ሂክማ ተሰጥቶታል ዋይዝ ነው አዋቂ ነው ብልህ ነው ጥያቄዎቹ ይኖሯታል ለጥያቄዎቹ የሚገርም መልስ ነው የሚሰጣት ሀሳብ ይኖሯታል ሀሳብ ከሀሳቧ በላይ ሀሳብ ይሰጣታል በዙሪያዋ ልታገኛቸው ከምትችለው ሰዎች በላይ የማሰብ አቅም አለው የማየት አቅም አለው ስብ እናው ይገርማል ፐርሰናሊቲው ኦቨር ዶሚኔት አድርጓታል እሷን ማሸነፍ ችሏል ለዛ ነው ቁርአን እንትን ስጋ ብቻ ፈለገች አይደለም የሚለን ነፍስህ ነው የሚለው ነፍሱን ነው የፈለገችው ልክ ዩሱፍ ውስጥ የተደበቀ የሚገርም ቢውሩፉል አሜዚንግ አድርጎ ነው ቁርን የሚያቀርበው በዩሱፍ ማንነት ውስጥ የተደበቀ የሚገርም የሚደንቅ ውብ የሆነ እንቁ ማንነት አለ ያንን እንቁ ማንነት እፍስ አድርጋ መውሰድ ነው የፈለገችው እንጂ ላይ ብቻ መተኛት አደለም ፍላጎቷ እንደዛ አይደለም። ተማርካበታለች ለዛ ነው በኋላ ላይ ዛሬ አንደርስበትም ሌላ ጊዜው ንደርስበት በኋላ ላይ በቁርአን ትርክት ውስጥ ምን ይላል ሴቶቹ ተሰብስበው ቀዚ ሸጋፋሀ ሁባ ነው የሚሉት የዩሱፍ ፍቅር አዝረክርኳታል ነው የሚሉት ኮንትሮል አድርጓታል ነው ብሎ የሚወቅሷት ወደት ሁለት ሁወ በት ን ነፍሲ ሴት ልጅ ውበት ብቻ አይደለም የምታየ በደንብ አድምጡ ወጣቶች ወደፊት ዳር የምታስበ ወጣቶች ሴት ልጅ የምታስበው የምትፈልገው ደረት ብቻ አይደለም ሰውነት ብቻ አይደለም ውበት ብቻ አይደለም ሴት ልጅ ከዚህ በጣም ፋር የሆነ ነገር ነው ከዚህ በጣም የራቀ ነገር ነው የምትፈልገው ሴት ልጅ ብልህናት ሴት ልጅ ድንቅ የሆነ የማየት ብቃት አላት ቆዳህን አልፋ ማየት ትችላለች ሴት ቆዳህን አልፋ አጥንትህን አልፋ ማየት ትችላለች በጣም ልዩ ኳሊቲ ነው አላ የሰጣቸው ሴቶችን ሴት ልጅ ከንግግር ጀምሮ መልካም ንግግር የሚናገርን ወንድ ልጅ ትወዳለች በሁሉም ሁኔታ ውስጥ አንዳንድ ጊዜ እኛ ወንዶች በጎረም በእድሜ የምትመስሉኝ ይሄ እንደፈለግን ስለተናገርን እንደፈለግን ቃላቶችን ስለወረወር ምናምን በሴቶች ልቦና ውስጥ ቦታ ያለን ምናምን አድርገን የምናስብ ሰዎች አለ ወጣቶች አለ ነው አንድ ቆንጆ መጽሐፍ ላይ ሳነብ ምን ይላል ወርድስ አር ዘ ይላል ቃላቶች መልካም ቃላቶች የሴቶች ድክመታቸው ነው ይላል ድክመታቸው ነው የሚለው ምን ለማለት ነው ሴት ልጅ የምትሸነፈው በመልካም ንግግር ነው ለምን ሴትነት በራሱ መልካምነት ስለሆነ ውስጡ ያለው መልካም ስለሆነ የምትነግራት መልካም ቃል ከሷ ውስጥ መልካምነት ጋር እንትን ነው ኢንተርኔክትድ ያደርጋል ለዛ ነው አይታችኋል እናታችን ትልቅ ጥፋት ምናምን እንመጣና እናታችን ጋር መልካም ቃላቶችን ስንናገር እናት ወዲያው ምትን ነው ምትለው በቃ ክፍት ነው የሚለው ለምን መልካም ንግግር ለእሷ ድክመቷ ስለሆነ ነው ድክመቷ ስለሆነ ይሄ ደግሞ መልካም ንግግር ድክመቷ የሚሆነው እሷ መልካም ስለሆነች ነው ስብዕና ማተር ያደርጋል ዩሱፍ ያሸነፋት ስብዕናው ነው እንት ደረቱ ምናምን አይደለም ስብ ነው ስብዕና ማተርስ ስለዚህ ሴቶች መልካም ንግግር የሚናገርን ራሱን የሚጠብቅ ወንድ ልጅ ይወዳሉ ራሱን የሚጠብቅ ማለት መጽዳት ብቻ አይደለም አካላዊ አይደለም እሷ አንድ ነው እሱ አንድ ነው ነገር ግን ራሱን የሚጠብቅ ራሱን መሸከም የሚችል ወንድ ልጅ ለራሱ ክብር ያለው በራሱ ማንነት ውስጥ የሚኖር ዓለምን ኤክስፕሪንስ ለማድረግ ክፍት የሆነ እሷን ማዳመጥ የሚችል መረዳት የሚችል አሰባችሁታል ዩሱፍ ቤት ውስጥ ሲመላለስ የምታዘው እቺ ሴት ናት እና ብዙ አይነት ኢሞሽኖች ይኖራታል የምታዝንበት ቀን ይኖራል ሀዘናም ማጽናናት ይችላል የምትደሰትበት በቀን ይኖራል ደስቷን መካፈል ይችላል ተስፋ ቀን አለ ተስፋን ይሞላል እና ደግሞ አንድ መርሳት የሌለባችሁ ነገር ሰውየው ኮ ቤት የለም ሚኒስትሩ ለዛ ነው ቁርአን በሴትያ ቤት ውስጥ ነው የሚለው ኦልሞስት በቃ ቤቱ ማጠቃላይ የእሷ ሆኗል ሰውየው የለም ፖለቲከኛ ነው ቢዚ ነው ስራ ላይ ነው ያለው እሱ ነው ስለዚህ አብዛኛው ግንኙነቷ በማንኛውም ጉዳዮች ላይ ከዚህ ልጅ ጋር ነው ይህ ልጅ ደግሞ ስማርት ነው ስብናው የሚማርክ ነው ስለዚህ ለተስፋ ተስፋ የሚቀጥል ነገር ይነግራታል ለሐዘኗ ሐዘኗ የሚያጽናና ነገር ይነግራታል ለችግሮቿ የሚደንቅ መፍትሄ ያቀርብላታል በቃ ከሱ ውጭ ሌላ ሰው የለም ብላ እንድታመን አድርጓታል ይህንን ግን ያደረገው እሱ ሆን ብሎ አደለም ይወላቸው ይህ በጣም ክሪቲካል ኢሹ ነው አንዳንድ ሰዎች አሉ በተለያየ አይነት ቦታ ፖለቲከኛ ሊሆኑ ይችላሉ ወይም በማህበራዊ አገልግሎት ላይ ያሉ ሰዎች ሊሆኑ ይችላሉ ወይም ደግሞ የሃይማኖት መመራ ሊሆኑ ይችላሉ ወይ አሰልጣኞች ሊሆኑ ይችላሉ በተለያየ አይነት ሙያ ላይ ዶክተሮች ኢንጂነሮች በተለያየ አይነት ሙያ ላይ ያሉ ግን ህዝብ ፊት የሚታወቁ ሰዎች አሉ እነዚህ ህዝብ ፊት የሚታወቁ ሰዎች በሴቶች ሊወደዱ ይችላሉ አርቲስቶችም ሊሆኑ ይችላሉ በሴቶች ይወደዳሉ በሴቶች ሲወደዱ እና ሴቶች ለትዳር የሚሆን ፍላጎት ሲኖራቸው እዚህ እንትኑ መድረኩ ላይ የሚመላለሱ ሰዎች ማንነት ኖሯቸው ለዛ የሚጋብዝ ለጋብቻ የሚጋብዝ ይሄንን ሰው ባገባሁትና ትዳር መስርቼ በኖርኩኝ የሚል ማንነት ኖሮት ከተመኘችው ከፈለገችው ችግር የለውም ማለት ጤነኛ ነው ማለት ነው ፍላጎቷ ጤነኛ ነው ሺዝራይት ትክክለኛ ናት መድረኩ ላይ ያለው ሰው ስ ሌሎችን በንግግሩ ሆን በሰርቱ ሁን በአቀማመጡ በማንኛውም መንገድ ሌሎችን ለሌላ ነገር እስካልጋበዘ ድረስ እነሱን እየጠራቸው እስካልሆነ ድረስ በማንነቱ መጥቶ በማንነቱ ከተወደደ ምን ማድረግ ይቻላል ምንም ማረግ አይቻለም ዩሱፍ በማንነቱ ነው የተወደደው ልላችሁ የፈለግኩት ይህን ነው እሷ እንድትወደው ሆም ብሎ ያደረገው ነገር የለም ግን ማንነቱ እሱን እንድትወደው አድርጓታል ምን ማረግ ይቻላል ዊካንድ ገባ ውሴድ ምንም አረቃ አንችላም እናም ለማለት የፈለኩት ሴት ልጅ መልካም ስነ ምግባር ያለውን ራሱን መሸከም የሚችል ሀላፊነት ያለው ባለ ብሩህ አእምሮ አርቆ የሚያስብ ሌሎችን የሚያደምጥ ሌሎችን የሚያክብር ሌሎችን የሚያቀርብ ለቤተሰቡ ፍቅር ቦታ ያለው የእሷን ቤተሰብ ሊወድና ሊያፈቅር የሚችል ከዛም ባሻገር ሴት ልጅ የሚረዳ የሚረዳ ሀቢቢ የሚረዳ ሴት ልጅ የሚረዳት ሰው ትፈልጋለች አንደርስታንዲንግ ማተርስ ይህችን ሴት ባሏ የለ መረዳት የሚችለው ዩሱፍ ነው በደንብ ነው አንደርስታንድ የሚያረጋት ይረዳታ እናም ወራ ወደት ሁለት ሁወ ፊ በይት ሀ አን ነፍሲህ ወገለከት ልአብዋብ በቃ አንድ ቀን ያው እንተናለባት ካቅም በላይ ሆነባት እና በሮቹን ሁሉ ቆለፈችው ይላል አየ ቤቱ ብዙ በር አለው ማለት ነው ወገለቀት አብዋብ ነው የሚለው በርካታ በሮች ነው ያሉት ቤቱ ምክንያቱም የሚኒስትር ቤት ነው በሮቹን ሁሉ ዘጋጅ ወቃለት እንዲህ አለችው ለዩሱፍ ሀይተለክ ሀይተለክ ሁለት አይነት ትርጓም ያለው ሀይተለክ ይሄው ለአንተ እዚህ ያለሁት እንደማለት ነው ይሄው ለአንተ እዚህ ያለሁትኝ ሀይተለክ ዱ የምትፈልገው ነገር ሁሉ ማድረግ ትችላለን እንደማለት ሁለተኛ ሀይተለክ ማለት ቁጣ ነው ና ብያሃለው ና ምክንያቱም ባሪያዋ ነው ማዘዝ ትችላለች ስለዚህ አንደኛው ሰዳክሽን በሆነ መልኩ ሀይተለክ ነው ሰዳክሽን በሆነ መልኩ ቀርቤ ና የፈለግከው ነገር አድርግ ማለት ነው ሁለተኛ እምቢ በሚልበት ጊዜ ማስፈራራት ነው የጀመረችው ባይዘው ከዚህ ክስተት በፊት ሰዳክሽን ፈጽመ አታቅም ማለት አይደለም ባይዘው ቁራን አይነግረንም ይሄንን ግን አይደለም ማለት አለች አይቻለም ታሪኩ ውስጥ በደም ከገባን ሺ ትራይድ ብዙ ነገሮችን በተለያየ አይነት መንገድ ቃላቶችን በመጠቀም ሊሆን ይችላል የማይገቡ ንግግሮችን እሱ ወደዛ እንዲመጣ ማድረግ የሚችሉ ንግግሮች የሉ እነዛን ንግግሮች ተጠቅማ ሊሆን ይችላል በአካሏ ማሳየት የምትፈልገውን ነገር አሳይታ ሊሆን ይችላል ግን እሱ ጊዜ በሩን ይዘጋል ስትናገር በጆሮ እንዳይገባ በር ይዘጋል ለማሳየት ስትሞክር አይኑን በር ይዘጋል በሁሉ መንገድ በር ይዘጋል ስለዚህ አንድ ቀን ምን ማድረግ አለባት በሩን ዘግታ እሱን ብቻ አድርጋ አውቶሪቴቲቭ ስልጣኗን ቤቱ ገዢ ስለሆነች የገዢነት ስልጣኗን ተጠቅማ ባስፈራራው ባስፈራራው የሆነ ነገር ማድረግ ይችላለሁ የሚደንቀው ነገር አንድ ማስተዋል ያለባችሁ ነገር ቁርአን የሚኒስትሩ ሚስት ቆንጆ ናት አይልም ምንም ነገር ስለ ውበቷ አያወራም ግን ፕሮባብሊ በእኔ እምነት ቆንጆ ትሆናለች ብዬ ገምታለሁ የሚኒስቴር ሚስት ናት መርጦ ነው የሚያገባ እሺ ቆንጆ አደለችም ናቹራሊ እንኳን ብንል የሚኒስቴር ሚስት ናት ራሷ መጠበቅ ትችልበታለች ባኪንታይም ድሮ ደግሞ ናራል የሆነ ነገር ነው የሚጠቀሙት ስለዚህ ሜካፑ ምኑም ንትን ፌክ አደለም ናራል የሆነ ነገር ነው የሚጠቀሙት ቢዩቲዋ ተጠብቆ ይቆያል ብዬ አስባለሁ። ከዛ ባሻገር ቆንጆ ሆና በር ተዘግቶ ከዛም ሰውነቷን ሊያሳይ የሚችል አለባበስ ለብሳ እናም እየተጋበዘ ነው ያለበት ን ሲሽን ቀላል ነገር አርገ እንዳታስበው በጣም ከባድ እኛ ፌስቡክ ላይ የሆነ ፒክቸር ሲመጣ ማለፍ አንችልም ፒክቸር አንተ ፒክቸር ነው የሚጠቁ ፌስቡክ ላይ ትዊተር ላይ የሆነ ቲክቶክ ላይ ምናምን

ግን ምን አለ ቃለ ማዕዘ መጠበቂያ ስፍራ አንድ ብቻ ነው ኢነሁ ረቢ እሱ ጌታዬ ነው አሰነ መዋይ ጌታዬ እርሱ ነው አሰነ መፍዋይ መኖሪያዬን ደቤስት ምርጥ የሆነ መኖሪያ የሰጠኝ ጌታ ኮ እርሱ ነው ሁለት ትርጉም አሉ አንደኛ አላህ ነው እዚህ መኖሪያ ቤት አድርጎ እዚ የሰጠኝ እሱ ነው ማለት ነው ሁለተኛ ጌታዬ ብሎ የሚጠራው አሳዳሪውን ነው ሚኒስትሩን ነው ሁሉ ነገር ለእኔ ሰጥቶኛል በቤቱ እንድኖር አድርጎኛል አክሪሚ መፍዋ በቤቱ እንትን መኖሪያው ስፍራውን አክብሪለት ብሏታል የዛሬ 7 8 አመት ተዚህ ልሻል አይነት ነገር ነው እያላት ያለው ገና ስመጣ እና ጌታ ያሳዳሪ ውብ ሆነ ቤት ውስጥ እንድኖር አድርጎ ፈቅዶ ማን ፈቅዶልኝ ይህን ማድረግ አልችልም ኖ አንደኛ በአላህ ተበቃለው ስፕሪቹአሊ ነው ሁለተኛ ነገር ደግሞ ሎጂካሊ ካየነው አያስኬድም ምክንያቱም እኔ የአንቺ ባል ነው ዝያ ኖረኛለሁ ኢነሁ ላ ዛሊሙን በዳ የሆኑ ሰዎች በፍጹም ስኬታማ መሆን አይችሉም ኖ ይሄ በደል ነው እያላት አንደኛ እኔ ወንጀሉን ብፈጽመው በምጠሪ ነገር ለስጋ ፍቃድ ባድር ራሴን ነው የምበድለው ነፍሴን ነው ምበድላት ዩሱፍ ያሰበው ከእሷ ጋር መተኛት ነፍሱን በጣም እንደ መበደል ነው እንደ መጉዳት ነው ምክንያቱም ዝሙት በባህሪው ዝሙት በባህሪው አታክ የሚያደርገው ልብን ነው ዝሙት ነፍስን ኮራፕት የማድረግ አቅማለሁ ለዛ ነው በዝሙት ሰው ሲጨማለቅ መንፈሳዊነቱ ራቆት ነው የሚቀረው ልቡ ባዶ ነው የሚሆነው ነፍስ እርቃን ነው የምትቀረው ምክንያቱም ዝሙት ነፍስን አታክ የማድረግ አቅማለሁ ነው ነምበድለው ኢነሁ ላ ዩፍሊ ሊሙን ነፍሴ ነየምበድለው አደርገው ነዌይ አይሆንም ሁለተኛ ነገር ደግሞ ኢነሁ ላ ዩፍሊሑ ባልሽ የባልሽን ሐቅ ላይ እኔ መገኘቴ በደል ማለት እሱ ኑው ኢነሁ በደለኛ ሰው በፍጹመ ወለቀድ ብሂ 24ተኛ ወለቀድ ሀመት በጣም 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 ወለቀት ሀመት ብ ሀማ ስትሮንግ ዲዛይር ማለት ነው በጣም በጣም ፈለገችው ይል ስትከለከል ባሰባት እንደውም ኩሉ መምኖን መጥሎብ ይባላል ሰሙዋት የተከለከለ ነገር ሁሉ ይስባል ባህሪው ይሄነው የተከለከለ ነገር በባህሪው የመሳብ አቅም አለው ወለቀት ሀመት በጣም ስትሮንግ ዲዛይር ነው ያላት አሁንም ልብ በሉ ስትሮንግ የሆነ ዲዛይር እንዲኖራት ያደረገው የአልጋ ጉዳይ ብቻ አይደለም ማንነቱ ሙሉ በሙሉ ኮንትሮል ስላደረጋት ነው በቃ ከራስ ጸጉሯ እስከ ግር ጥፍሯ ማንነቱ ኮንትሮል አድርጓታል ፓወር አለው በጣም ፍቅሩ ወለቀድ ሀመት ብሄ ወሀመ ቢሃ ለውላ አረሃ ብርሃን ረቢ የጌታውን ብርሃን እኮ ባያይ ኖሮ ዩሱፍ የጌታውን ብርሃን ባያይ ኖሮ እሱም ይመኛት ነበረ ግን አልተመኛት ያልተመኛት ለምንድን ነው የጌታውን ብርሃን ስላየ ነው የጌታውን ብርሃን ማለት አንደኛ የነብይነት ማዕረጉን የያዕቆብ ልጅ መሆኑን የይስቅ የአብርሃም ልጅ መሆኑን የጥቡቅ ቤተሰብ ልጅ መሆኑን ታላቅ ማዕረግ ያለው ወደፊት ተስፋ የሰነቀ ብርሃናዊ ተስፋ ያለው ህይወት ያለው ልጅ መሆኑን የጌታ ምርጥ ባሪያ መሆኑን እነዚህን ሁሉ ብርሃናዊ የሆኑ እውነታዎችን ባያይኖሮ ይመኛት ነበረ ግን እሱ አልተመኛትም የእሷና የእሱ ኢሞሽናል ስቴት በጣም የተለያየ ነው እሷ የምታስበው ሌላ ነው እሱ በቤት ውስጥ ያለ አገልጋይ ባሪያ ነው እሱ ነው የሚያስበው። እና አገልጋይ ባሪያ እንደመሆኑ መጠን ለሚጠራበት ነገር ሁሉ አቤት ማለት ግዴታው ነው እሷ ደግሞ የምትረዳው ሌላ ነው አንድርስታንድ የምታደርገው የምታይበት እይታ ሌላ ነው ምንም ማድረግ አይችልም ከዛ አላ ሲናገርምን ይላል ከሊከ ሊነስሪፈ አይንሱ ወልፋሻ በጣም የሚገርመኝ ከዩሱፍ ላይ ልናስወግድለት ነው ይላል አላ ምንድንም የያስወግድለት ሱ ወልፋሻ ማለት ክፉ ነገር ለ ክፉና ዝሙትና ዝሙት ጋር የተገናኙ ማንኛውም ቆሻሻ ነገር ልናስወግደው ነው ዩሱፍን ይል ልናስወግድለት ነው ልናስወግድለት ነው ሱፍን እንዴት መሰላችሁ ፒክቸራይዝ ዳርግ ያላሳያችሁ ቆሻሻ የሚባል ነገር ስዕል አድርጋችሁ ሳሉት ፍጡር ነው ፋሕሻ ዝሙትና ከዝሙት ጋር የተገናኘ ማንኛውም ቆሻሻ ነገር ሁለት ናቸው ሳሉት እነዚህ ሁለት አካላት ዩሱፍን እያሳደዱት ነው እየሰማንችሁ ነው ዩሱፍን እያሳደዱት ነው አላህ ምን አለ ክፉ የሆነ ነገር ዝሙት የሆነን ነገር ከዩሱፍ ላይ ልናነሳለት ነው ይላል እነሱ እያሳደዱት ነው ዩሱፍ እየሮጠ ነው እያሳደዱት ነው እየሮጠ ነው በስተመጨረሻ ክፉና ዝሙትን አስወገድንለትን ይላል አይገርምም ዩሱፍን ዝሙትና ክፉ ነገር ያሳድደዋል የእኛ በተገላባጦች ነው ገልበጥ ያለ አየ ቃላት በጣም ነው የሚገርመው ቁርን የሚጠቀምበት መንገድ ዩሱፍ ኖ ያሳድዱታል እንጂ አያሳድድም ያሳድዱታል እንጂ አያሳድድም እኛ በሚያሳዝን ሁኔታ የወጣትነት እድሜያችንን ማየት ነው ሰው በወጣትነት እድሜው ዝሙትን ክፉ ነገርን ያሳድዳል ከኋላ ከፊት አድርገን እያሳደድን የዩሱፍ ግን እንደዛ አደለም እነሱን የሚያሳድዱት እና ዞር አደረግንለት ለእኛም በእድሜ ለሚመስሉን ወጣቶችም ከዝሙት ክፉ ነገር ከሆኑ ነገሮች በአጠቃላይ እኛ ከምናሳድዳቸው በማወቅም ሆን ባለማወቅ በምናሳድዳቸው ክፉ ነገሮች በሙሉ አላ ከፊታችን ላይ ዞር ያደርግልን ወጣቶቻችንን በንጽህና በቅድስና በጥራት በማንነታቸው ውብ አድርጎ አላ ይጠብቅልን የዩሱፍን ታሪክ በክፍል ዘጠኝ ምን ይገጥመው ይሁን ይህችን ሴት እምቢ ብሎ በማመፁ ምክንያት የሚለውን የኢሱፍን ውብ የሆነውን ቅድስናን በሚቀጥለው ክፍለ ጊዜ እንቃኛለን ስላደመጣችሁኝ ከልብ አመሰግናለሁኝ መልካም ቀን ይሆንላችሁ